የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በወቅታዊ ጉዳይ ላይ ለጋዜጠኞች ዛሬ በሰጡት መግለጫ ሰሞኑን ሱዳንና ግብፅ አድርጓል የተባለ ወታደራዊ ስምምነት በኢትዮጵያ እንደ ማንኛውም ስምምነት የምታይ ነው ብለዋል ሱዳንና የጋራ ጉዳያቸው ላይ መስማማትም ሆነ መግለጫ መስጠት ይችላሉ ያሉት ቃል አቀባዩ ነገር ግን ከኢትዮጵያ ጋር ያላቸው የጋራ ጉዳይ ላይ ያለ ኢትዮጵያ ተሳትፎ የሚሰጧቸው መግለጫዎች ተቀባይነት እንደሌላቸው ገልጸዋል አምባሳደር ዲና ኢትዮጵያ ከማንኛውም ሀገር ጋር ሰላማዊ ግንኙነት ለመፍጠር ትሰራለች ብለዋል የኢትዮጵያና የሱዳን ድንበር ውዝግብን ለ መፍታትም አገሪቱ ከዚህ በፊቱ ችግሩን በሰላማዊ መንገድ እንድፈታ ጥሪዋን ታቀርባለች ብለዋል ሰሞኑን እንግዲህ ሱዳን ወታደራዊ ሰዎች ከግብጾች ጋር ያደረጉት ይሄ ነው እኛም አሁን እያልን አሁን የምንለው ታክሰናል ለወንድማማችነት ለህዝባችን ግንኙነት ለነበረን ታሪካዊ ዳራ ትዕግስታችንን ተቀበሉት ግደለም በሰላም ብንሄድ ይሻላል ትግስታችንን ከግምት አስገቡት በሰላም እንጨርሰው በሰለተነ መንገድ እንጨርሰው የሚለውን አቋም አሁንም ኢትዮጵያ ያን አቋም በግልጽ አስቀምጠዋለች የህዳሴ ግድብ የሶስትዮሽ ውይይትን አስመልክተውም ኢትዮጵያ በአፍሪካ ህብረት አደራዳሪነት በኩል ውይይቱ እንድቀጥል ፍቃደኛ መሆኗን ተናግሯል አምባሳደር ዲና በመግለጫቸው የትግራይን የሰብአዊ ድጋፍ አስመልክቶ መንግስት ከምመለከታቸው አካላት ጋር ድጋፉን እያደረሰ ነው ብለዋል ሰሞኑን የአሜሪካ መንግስት ከትግራይ ክልል ጋር በተያያዘ ያወጣውን መግለጫ አስመልክቶ አያለን አገራት ታዳጊ ሀገራትን ለማንበርከክ የምጠቀሙበት ስልት ነው ብለዋል ደልብረት አሉ ሀገሮችን በተጽዕኖ የሚያርክ ማንበርከክ ፍላጎቶች አሉ ታዳጊ ሀገሮችን በተለይ ፖሊሲ እነሱ ላይ መጫና አለ በቀዳዳ ነው የሚገባው በእኛ ደረጃ አሁን አክሰስ የለም ተባለ አክሰስ አለ አለ አይ የለም አክሰስ ይላል ሪሊፍ ሰባዊ እንትን እየሰጠን ነው ይላል ሪሊፍ ሰባ ፐርሰንት ከኔ ኮፈር ነው ከእናንተ አምጡ ሲባል የለም ሰላሳ ፐርሰንት ብቻ ነው ይዘው ይመጣ ወይም ባዶ እጁን ነው ይመጣው ባዶ እጁ ምን ሊያደርግ ይመጣል መድኃኒት ካልያዘ ምግብ ካልያዘ ምን ያደርጋል? የሚፈለገው እሱ ነው አምባሳደር ዲና አክሎም በትግራይ ያለውን ሁኔታ ማንኛውም አካል እንደ ከዚህ በፊቱ አስፈቅዶ ሳይሆን በማሳወቅ ብቻ ሄዶ ማየት ይችላል ያሉ ሲሆን መንግስት የሚዲያ አካላት በቦታው ተገኝቶ ጉዳዩን እንዲዘግቡ መፍቀዱንም ተናግሯል በትግራይ የሰብአዊ መብቶች ጥሰትና የጦር ወንጀሎች ተፈጽሟል ለሚሉት ወገኖች ደግሞ ማንኛውም ገለልተኛ አካል ከኢትዮጵያ መንግስት ጋር በመሆን ጉዳዩን ማጣራት ይችላል ብሏል ሁመን ራይት ቫዮሌሽን ካለ ኢንዲፐንደንት በሆነ ቦዲ እና የሚል ፖዚሽን አለ ያን ፖዚሽን መጠቀም ነው ነገር ግን ከዛ በመለስ የሚሄዱ ሀይሎች አሉ ተጽዕኖ ፍላጎት አለ በተጽዕኖ ይመጣል ማንበርከክ በተለይ ታዳጊ ሀገሮች መንግስታትን አዛዥ ታዛዥ የማድረግ ነው ቁም ስል የሚቆም ቁጭ ስል የሚቆም ሁሉ ካለ በኋላ ቻይናን አስወጡ ይላል ቻይና ካላስወጣችሁ इंखन में गलत होता है मिल है कबन